ብሔራዊ ሜትሮሎጂ ኤጀንሲ ወቅታዊ የአየር ጸባይ መረጃዎችን ለህብረተሰቡ ያደርሳል በግብርናው ዘርፍም ለአርሶ አደሩ የበጋ የክረምትና የበልጋ አየር ጸባይ ሁኔታ ትንበያዎችን በመስጠት ድጋፍ የማድረግ ስራዎቹ ይጠቀሳሉ በኦሮሚያ ክልል ሰሜን ሸዋ ዞን ወረዳ አርሶ አደሮችን በኤጀንሲው አየር ጸባይ ትንበያን በመከታተል የግብርና ስራቸውን እንደሚያከናውኑ ይናገራሉ ሜትሮሎጂ የምንከታተለው ከአሁን በፊት ያው በሬዲዮ ና በቴሌቪዥንም አንዳንዴ ከተማ ስንወጣ እንዲሁም በሞባይል ነው የምንከታተለው በተጨማሪ ደግሞ በግብርና ቢሮ በመሄድ የምናገኘው ኢንፎርሜሽን አለ የአየር ትንባው የዝናብ መጠንን የንፋስ ሁኔታን በአጠቃላይ ለእርሻም የሚያስፈልጉትን የመሬት ሙቀት መለካዋ ሌላ ሌላ ለእርሻችን የምጠቅመውን በአጠቃላይ ስለምሰጥ ይሄ ብስፋፋ ና እንደ ወረዳ ሸፍኖ እንዲያዳርሰው ብሰራበት ጠቃሚ ነው ነው ምለው በአካባቢያቸው በቅርቡ ስራ የጀመረው የአየር ጸባይ መረጃ መስጫ መሳሪያም የተሻለ አገልግሎት እንዲያገኙ ማስቻሉን ገልጸዋል ይሁን እንጂ በቀጣይ ኤጀንሲው እየሰጠ ያለው የአየር ጸባይ ትንበያ ስራ ይበልጥ ሊጠናከር እንደሚገባ አሳስበዋል የነመሬዶ ቀቡት ከኤጀንሲው ወቅታዊ የአየር ጠባይ መረጃዎችን በራዲዮ በቴሌቪዥንና በእጅ ስልካችን እንከታተላለን መሳሪያው ስራ ከጀመረ ወዲህም ለ15 ቀናት ባልበለጡ ጊዜያት ወቅታዊ መረጃዎችን እያገኘንና ተጠቃሚ ይሆንን ነው ይሁንና አልፎ አልፎ የመረጃ መቆራረጥ ችግር ስለሚያጋጥም ይህ እንዲስተካከል እንጠይቃለን የአርሶ አደሩን የመረጃ ተጠቃሚነት ለማጎልበት በሀገር አቀፍ ደረጃ ቅንጅታዊ አሰራር ለማሳደግ እየሰራ መሆኑም ተጠቁሟል ቦታ ተኮር የሆነ መረጃ ይሄ እንደነዚህ አይነት አውቶማቲክ መሳሪያዎች እስከ 20 ኪሎ ሜትር ሬዴስ ያሉትን ታማኝነት ያለው መረጃዎችን ነው ጀነሬት የሚያደርጉት እንግዲህ ይሄ መረጃ ኮንቲኒስሊ ፕሮሰስ ደሞን አለበት መረጃው ሳይቆራረጥ ሳይቆራረጥ በየአስር ቀኑ ከዛ ደግሞ የበጋ የበልግ እና የክረምት ሶስት ሲዝን ማለት ነው መረጃዎች ቅድመ ማስጠንቀቂያዎች የአግሮሜትሪካል ሰርቪሶች በሚገባ እንዲደርሱና ለማድረግ ፕላን ይዘናል ይህንን ደግሞ በቀጣይ ተግባራዊ እናደረጋለን የሚል እንትን እምነት አለኝ የህብረተሰቡን የመረጃ ተደራሽነት ለማጎልበትና የላቀ ተጠቃሚ የማድረግ ተግባራት ትኩረት ተሰጥቷቸው ሊሰሩ እንደሚገቡም ተመልክቷል በዚህ ጉዳይ ላይ በጤና ይስጥልኝ ዝግጅታችን ላይ ተገኝተው ተጨማሪ መረጃ የሰጡን በብሔራዊ ሜትሮሎጂ ኤጀንሲ ከፍተኛ የሜትሮሎጂ ባለሙያ አቶ አሳምነው ተሾመ የአየር ጠባይ ትንበያ መረጃዎችን ለማድረስ 131 የሚደርሱ የሜትሮሎጂ ጣቢያዎችን በሀገር ደረጃ መተከላቸውን ተናግረዋል አምሳ ጀምሮ የሜትሮሎጂ እንደ አንድ የስራ ክፍል ሆኖ በሲቪል አቪሽን ባለስልጣን ውስጥ እንደ አንድ ዳይሬክቶሬት ተቋቁሟል ማለት ነው ከዛም እንደዚሁ የሜትሮሎጂ መረጃ በጣም ከበረራው በተጨማሪ ለግብርና በጣም አስፈላጊ ስለሆነ በ1973 ዓ ም ብሔራዊ የሜትሮሎጂ ኤጀንሲ በአዋጅ ተቋቋመ ማለት ነው እንግዲህ ኤጀንሲ ከተቋቋመበት ጀምሮ የተለያዩ የሜትሮሎጂ ጣቢያዎችን በመላ ሀገራችን ክልሎች ዞኖችና ወረዳዎች እንዲሁም ደግሞ በአንዳንድ በተመረጡ ቀበሌዎች የሜትሮሎጂ ጣቢያዎችን በማቋቋም መረጃዎችን በመሰብሰብ በመተንተን የተተንትኑ መረጃዎችን ለተለያዩ መንግስታዊ ና መንግስታዊ ተቋማት ሲሰጥ ቆይቷል ማለት ነው እንግዲህ እስካሁን ድረስ ኤጀንሲያችን 1301 የሚደርሱ የተለያየ ደረጃ ያላቸው የምትሉ ጣቢያዎችን በሀገር አቀፍ ደረጃ ተክሎ እነዚህ ጣቢያዎች በሰለጠኑ የሰዋድ የሚሰበሰቡ ናቸው ማለት ነው ከነዚህ ላይ መረጃዎችን በመሰብሰብ በየእለቱ ለተለያዩ ተቋማት ያጭ ጊዜ ትንቢያ የመካከለኛ ጊዜ ና የረጅም ጊዜ ትንቢያዎችን ለተለያዩ ተቋማት እያደረሰ ይገኛል ኤጀንሲው በቀጣይ የአየር ጠባይ ትንባያችን ተደራሽ ከማድረግ አንጻር በዘርፉ የቴክኖሎጂ ውጤቶችንና ከሌሎች ተቋማት ጋር በመሆንም ይሰራል ብለዋል ቀጣይ ሞር እነዚህ የአየር ሁኔታ መረጃ የአየር ጠባይ መረጃ እንደ ጠቀስኩ አንተም በጣም ተለዋጭ ነው ከጊዜ ጊዜ ከሰዓት ሰዓት የራሱ የሆነ አውንት አለው ስለዚህ ኤጀንሲው እነዚህን ከግንዛቤ ውስጥ በማስገባት ይህን ተለዋጭነት ግንዛቤ ውስጥ በማስገባት የተለያዩ ቴክኖሎጂዎችን ይጠቀማል ማለት ነው ቅድም የገለጽኩት አንደኛው የአውቶማቲክ የአየር ሁኔታ መመዝገቢያ ጠባዎችን ይጠቀማል እንደዚሁም ደግሞ ከተለያዩ ሴክተር መስሪያ መንግስታዊና መንግስታዊ ካልሆኑ ተቋማት ጋርም እንደዚሁ በጥምረት ይሰራል ማለት ነው ማለት ይህን ከተለያዩ ተቋማት ጋር አብረን በሰራን ቁጥር ተደራሽነታችን አርሶ የአየር ሁኔታ መረጃን የማግኘት እድሉ በጣም ሰፊ ይሆናል ማለት ነው በአጠቃላይም የኤጀንሲው እነዚህን የአየር ሁኔታ መረጃን በተለያዩ የሀገራችን አካባቢዎች እስከ ቀበይ ድረስ ለመድረስ የተለያዩ ስራዎችን እየሰራ ይገኛል ማለት ነው